በተቃውሞ ሳቢያ ተዘግቶ የነበረው የደጀን መንገድ ትላንትና ለሀገር አቋራጭ ትራንስፖርት ክፍት ሆነ። እናት ፓርቲ መኢአድና ኢሃፓ መንግስ የአማራ ክልል ልዩ ኃይልን ማፍረስ በሚመስል መልኩ በክልሉ የጀመረውን ግባታዊ እንቅስቃሴ እንዲቆጠብና የሰሞኑን የጥፋት ጉዞ እንዲገታ አዲስ በወጡት የጋራ መግለጫ ጠይቀዋል። የተባበሩት መንግስታት ድርጅት በኢትዮጵያ የሰብአዊ እርዳታ ምግብ ስርቆትን እያጣራ ነው። በቦሌ ክፍለ ከተማ ከ323 ሚሊዮን ብር በላይ የተገነቡ የ90 ቀናት ሰው ተኮር የልማት ፕሮጀክቶች ተመረቁ። በብሔራዊ ተሃድሶ ኮሚሽን ኮሚሽነር የተመራ ልዑክ ከአፋር ክልል ከፍተኛ አመራሮች ጋር ተወያየ። በደቡብ ወሎ በአልብኩ ወረዳ 2 ቀበሌዎች ላይ በረዶ ቀላቅሎ የጣለ ከባድ ዝናብ ጉዳት አደረሰ። የኢትዮ 360 መስራች ኤርሚያስ ለገሰ ራሱን ከሚዲያው ማግለሉን ገለጸ። የኢትዮጵያ ኢኮኖሚ በተያዘው የፈረንጆቹ ዓመት በ6.1 በመቶ ያድጋል ተብሎ እንደሚጠበቅ IMF ተነበየ። ፕሬዚዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ማቀዳቸውን ተናገሩ። የቱርኩ ፕሬዚዳንት ኤርዶጋን በይፋ የምርጫ ቅስቀሳ ጀመሩ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሶማሊያ ጉብኝት እያደረጉ ነው። የ78 ዓመቷ አሜሪካዊት አዛውንት ባንክ በመዝረፍ ተከሰው ታሰሩ። ሰላም ጤና ይስጥልኝ ውድ የአንድ ኢትዮጵያ ሚዲያ ቤተሰቦቻችን እንደምን ቆያችሁን? የሰዓቱን ዜና ይዘን መተናል። አብራችሁን ቆዩ። ፈጣንና አስተማማኝ መረጃ ማግኘት ከፈለጉ ምንጊዜ ምርጫችሁን አንድ ኢትዮጵያ ሚዲያን ያድርጉ። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። በአማራ ክልል በተቀሰቀሰው ተቃውሞ ምክንያት ለሶስት ቀናት ተዘግቶ የነበረው የደጀን መንገድ ትላንትና ጠዋት ላይ መከፋቱን የከተማይቱ አስተዳደር ኃላፊና ነዋሪዎች ተናገሩ ሲል ኢትዮጵያ ኢንሳይደር ዘግቧል። ሀገር አቋራጭ የህዝብ ትራንስፖርት አገልግሎት ሰጪዎች ግን ከአዲስ አበባ በደጀን ከተማ በኩል ወደ ባህር ዳር ለሚደረግ ጉዞ ገና ትኬት መቁረጥ አልጀመሩም ብለዋል። ከአዲስ አበባ ወደ ባህር ዳር ከተማ የሚወስደው አውራ ጎዳና በአማራ ክልል ምስራቅ ጎጃም ዞን በምትገኘው ደጀን ከተማ የተዘጋው ባለፈው ሳምንት አርብ መጋቢት 29 ቀን 2015 ዓ.ም ነበረ። የአማራ ክልል ልዩ ኃይል መበተን የሚቃወሙ የተባሉ ነዋሪዎች በከተማዋ መግቢያና ውስጥ ባሉ ቦታዎች መንገዱን ከዘጉ በኋላ በደጀን በኩል የሚያልፍ የህዝብና የጭነት ሀገር አቋራጭ ተሽከርካሪዎች መተላለፍ አቁሞ ነበረ። ትላንትና ማክሰኞ ሚያዝያ 3 ቀን 2015 ዓ.ም ከጠዋቱ 2 ሰዓት ገደማ ጀምሮ ግን ለቀናት ተዘግቶ የነበረው መንገድ ተከፍቶ ቆሞ የነበሩ ተሽከርካሪዎች መንቀሳቀስ እንደጀመሩ የከተማዋ ኮሙኒኬሽን ቡድን መሪ አቶ ሞኙ ሆዴ አሳየ ለኢትዮጵያ ኢንሳይደር ተናግረዋል። የቡድን መሪው እንደሚያስረዱት መንገዱ የተከፈተው የመከላከያ ሰራዊት ትላንትና ጠዋት ወደ ከተማዋ መግባታቸውን ተከትሎ ነው። በሌላ በኩል በተቃውሞ ምክንያት ስራ አቁሞ የነበሩ ባንኮች ከትላንትና ከሰዓት በኋላ አገልግሎት መስጠት እንደጀመሩ የደጀን ኮሙኒኬሽን ቢሮ ገልጿል። እናት ፓርቲ መኢአድና ኢሃፓ መንግስት የአማራ ክልል ልዩ ኃይልን ማፍረስ በሚመስል መልኩ በክልሉ ከጀመረው ግባታዊ እንቅስቃሴ እንዲቆጠብና የሰሞኑን የጥፋት ጉዞ እንዲገታ አዲስ በወጡት የጋራ መግለጫ ጠይቀዋል። መንግስት አገራዊ ምክክር ተደርጎ የህገ መንግስት ማሻሻያ እስኪደረግ ድረስ አገሪቱ ወደ ሁለንተናዊ ቀውስ እየከተታት ነው ያሉትን አካሄድ እንዲያቆም ፓርቲዎቹ ጥሪ አድርገዋል። የክልሉ ልዩ ኃይሎች መሳሪያዎችን ወደ ግምጃ ቤት እንዲያስገባ በጽሁፍ ትእዛዝ ተላልፎለታል ያሉት ፓርቲዎቹ የመንግስት እርምጃ ግልጽነት በጎደለው ሁኔታ እየተካሄደ መሆኑና አካሄዱ አገሪቱን ወደ ሁለንተናዊ ቀውስ የሚያስገባ መሆኑን ገልጸዋል። የተባበሩት መንግስታት ድርጅት የምግብ እርዳታ ኤጀንሲ በኢትዮጵያ የሰብአዊ እርዳታ የተሰረቀውን የምግብ እህል ጉዳይ እየመረመረ መሆኑን ለአሶሺየትድ ፕሬስ በላከው ደብዳቤ አመልክቷል። ደብዳቤው ምንም አይነት ልዩ ጉዳዮችን ባይጠቅስም፣ ሆኖም ግን ሁለት የእርዳታ ሰራተኞች ለኤፒ ኒውስ እንደተናገሩት የተዘረፈው እርዳታ ለ100,000 ሰዎች በቂ የሚሆን ምግብ የያዘ ሲሆን በቅርቡ በኢትዮጵያ በትግራይ ክልል ግጭት ክፉኛ በተጎዳችው ሸራሮ ከተማ ውስጥ ካለ መጋዘን ውስጥ የተሰረቀ ነው ብለዋል። የእርዳታ ሰራተኞቹ ለጉዳዩ አሳሳቢነት ማንነታቸው እንዳይገለጽ ጠይቀዋል። ለዚህ ስርቆት ማን ተጠያቂ እንደሆነ ግልጽ አይደለም። ከዚህ በፊት ከዚሁ መጋዘን የኤርትራ ወታደሮች የተለያዩ እርዳታዎችን ሰርቀው ነበረ ብሏል የአሶሺየትድ ፕሬስ ዘገባው። ከእርዳታ ሰራተኞቹ መካከል አንዱ ይሄ እርዳታ በዩኤስኤድ የቀረበና በአጋር አካላት መከፋፈል እንደነበረበት ተናግረዋል።
بابولي كفلة كتما كسوس متو هاسوس مليان بربلاي ووش يتغنبو يزيت انا كانت يسو تاكور لمات بروجكتوش ماس مرق تشلوال يتمرقو تسامان يمس بروجكتوش با كتما استرادرو با كفلة كتماو با قل بالابتونا بابرت سو تساطفو يتغنبو موناتشون تغلسوال لهز بيتا قبانك الكيدان بمكبرنا وده تكبار بمكبات رقد بكتما بسلسانا بزيت انا كانت بركاتا سو تاكور لمات بروجكتوشن بمكبات لهز باقلروت تقم لين ديولو مرق تشلوال يا أديس أبابا كتما مكر بيت عفا قباي ويزارو بوزينا عالكدر يا أديس أبابا كتما مكتل كنتيبا عطو جنترار عباي با مكتل كنتيبا معارك يا أديس أبابا كتما سراس كيج عطو تراتو بيانن جمرو يتلايو يا كتما سرادرو كفتن يسرها لافيوش تغين توال با مكتل كنتيبا يا أديس أبابا كتما وانا سراس كيج عطو تراتو بيانا يلمات بروجوكتوشو لسراد الفترة ينرود النتي فترون يكونوميش أنا لماستاقز لكتما قزتانا لو تاتوش سبن ناقمباتا يمينا شوي قولانو بلوال بارلفو زيتنا كانت يمنجستن اقلقو تاسطات يسلت انانا يبال تدراش لما درق يمياشترو يهنس اوش ادسات مكانونونم تاكسوال يتاك اومو تاس ارار با تكنولوجي تاقزب لما درق يمياشترو سرا مكانونا شونم تاقلسوال يتمرقو تبروجكتوشم لاك امدا كاموش يميولو يمن رابيتوش قمباتا يشقر دابو ناتكل تمشيش اصوكوش يمقبا ماكالات يكبتنا دور ورباتا شوي دوش يا الدبابي ما صوابيا يلجوش ماتش اوشانا يسبورت مازو تريا سفروشن جمرو ليلوش بزت انا كانا تكر يتاكنا ونو سروش موناتشون يكتما كومنكيشن بيرو غلطوال زاقابو ييتوب يا برس درجتنو با بيهر اوي تاردسو كوميشن كوميشنر امباسادر تشو ماتو غاية مرالوك بزاريولت كافار كلل كفتن يامرا روشغار مككرا كهيدوال በመድረኩ ላይ ከመንግስት ጋር በተደረገ የሰላም ስምምነት መሰረት ትጥቃቾን ይፈቱ የቀድሞ ተዋጊዎችን መልሶ ለማቋቋም በኮሚሽኑ የተዘጋጀው ፕሮግራም ማቀፍ እንዲሁም የብሔራዊ ታድሶ ኮሚሽን ተልእኮች የውጤት ማዕከላት አደረጃጀትና የግንኙነት ስርዓት ሰነዶች ቀርበው ውይይት ተደርጎባቸዋል። በምክክር መድረኩ የክልሉ ርዕሰ መስተዳደር አቶ አወል አርባን ጨምሮ ጉዳዩ የሚመለከታቸው የሴክተር መስሪያ ቤቶችና የተባበሩት መንግስታት ድርጅት ተወካዮች መገኘታቸውም ከሰላም ሚኒስቴር የተገኘው መረጃ ያመለክታል። በደቡብ ወሎ ዞን አልብኮ ወረዳ በ16 ሃሮና በ03 ፈላና ቀበሌዎች ሚያዚያ 2015 ዓ.ም ምሽት ላይ በረዶ ቀላቅሎ የጣለ ዝናብ ከባድ ጉዳት አድርሷል። የአልብኮ ወረዳ ግብርና ጽህፈት ቤት ኃላፊ አቶ ይልዝማር አሊ እንደገለጹት በወረዳው ከዚህ በፊት በሌሎች ቀበሌዎች ጉዳት ደርሶ የነበረ ቢሆንም አሁን ላይ በ016 እና በ03 ቀበሌዎች በሰብል ባትክልት በመኖሪያ ቤቶች ላይ ከባድ ጉዳት ደርሷል ብለዋል። የጉዳቱን መጠን በተመለከተም በዝርዝር በባለሙያ እየተጠና መሆኑን ተዘግቧል። የኢትዮ 360 ሚዲያ መስራች ኤርሚያስ ለገሰ ራሱን ከሚዲያው ማግለሉን ገለጸ። ባለፉት 3 አመታት ኢትዮ 360 የተባለ የዩቲዩብ ቻናል መስራችና አቅራቢ የሆነው ኤርሚያስ ለገሰ ከቅርብ ጊዜ ወዲህ በሚዲያ በተለይ ዛሬ ምን አለ በተባለው ከነ ሀብታሙ አያሌው ጋር በሚደረገው የውይይት ፕሮግራም እንዳልናገር የመገደብ ልዩነትን የሚያስተናግዱበት አግባብ ከኔ ያልፈው ሀገር ቤት ያሉ ቤተሰቦችን የሚረብሹ ሆኖ ስላገኛቸው እንዲስተካከሉ ለማናጀር ጭምር ብናገርም ሊስተካከሉ አልቻሉም። በዚህ ምክንያት ራሴን ከኢትዮ 360 ሳገል ከከፍተኛ ሀዘን ውስጥ ሆኜ ነው ሲል ኤርሚያስ ከዩቲዩብ ቻናሉ ራሱን ማግለሉን ገልጿል። የኢትዮጵያ ኢኮኖሚ በተያዙ የፈረንጆቹ አመት በ6.1% ያድጋል ተብሎ እንደሚጠበቅ IMF ተነበየ። መቀመጫውን በዋሽንግተን ዲሲ ያደረገው ዓለም አቀፍ የገንዘብ ድርጅት ትላንትና ማክሰኞ ሚያዝያ 3 ቀን 2015 ዓ.ም ይፋ ባደረገው ትንበያ መሰረት በ2024 የኢትዮጵያ ኢኮኖሚ በ6.4% ያድጋል ተብሎ ይጠበቃል። ከኢትዮጵያ ጎረቤቶች መካከል መካከለኛ ገቢ ካላቸው ጎራ የምትበደበው የኬንያ ኢኮኖሚ በተያዙ አመት 5.3% ሊያድግ እንደሚችል የIMF ትንበያ ያሳያል። በሚቀጥለው አመት በአንጻሩ የኬንያ ኢኮኖሚ በ5.4% እድገት እንደሚኖረው በዓለም አቀፍ የገንዘብ ድርጅት ተተንብዮአል። አሁን ደግሞ ከውጭ ያዝናቸውን ዜና እናቀርብላችኋለን። የአሜሪካ ፕሬዝዳንት ጆ ባይደን በ2024 ምርጫ በድጋሚ መመረጥ እንደሚፈልጉ ፍንጭ ሰጥተዋል። ባይደን ሰኞ ዕለት እንደገና ለመወዳደር ማቀዳቸውን ተናግሮ ነበር፣ ነገር ግን እስካሁን ይፋ ለማድረግ ዝግጁ አይደለሁም ብለዋል። ፕሬዝዳንቱ ባለፈው ህዳር በሰጡት ጋዜጣዊ መግለጫ ላይ ሌላ የስልጣን ዘመን ለመፈለግ ያላቸውን ፍላጎት ተናግረው፣ ነገር ግን በአመቱ መጨረሻ ላይ ከቤተሰቦቻቸው ጋር እንደሚማከሩ ተናግረዋል። የቱርኩ ፕሬዝዳንት ፌሲፒ ታይፕ ኤርዶጋን በሀገሪቱ በመጪው ግንቦት ወር ለሚካሄደው ምርጫ በይፋ የምርጫ ቅስቀሳ ጀምረዋል። የቱርኩ ፕሬዝዳንት ፌሲፒ ታይፕ ኤርዶጋን የሀገሪቱ ገዢ ፓርቲ የሆነው ኤኬ ፓርቲን የምርጫ ቅስቀሳ ነው በይፋ ያስጀመሩት።
يا ترك بهراوي مرچا بفرنجو چو يفتا چنگن بوت اسرارات بلد چه هاسوس انده ميكايد كانك اترو يتيازا سيون پريزدانت اردوغان كسدوست اچوت چت انكارا فوقو كريت ابقا چوال تبلوال يا تابا بروت منگسا درجت واناز آفي انتونو گتريز بسوماليا گوبنيت يا دراغوناو درجتو بسوماليا لكفتن يام مگبت رتلتا غالتو 5 ميليان سووچ فت اندگاف لما درز ولت نتب 6 بيليان دولار ياسفل لغال بيلم اسكاون كالاقاشوش يتگنيو 15 بمتو بچانو يا غوتيريز يموقاديشو غوبنيتم علما قف مابرسب لمسراق افريكا هاجر بفتنت اندي درس طري لما اقربنا اغارنت لما سايت نو تبروال وانا صحافيو كبريزيدنت حسن شيخ محمد غار بمهون بسطوت مغلچا سوماليا متن سفي علما قف دغافن يمتشابت وقت نو بلوال يا منغساتو ججيت سلطان ديازو بالشباب لاي طورنت لاوجوت بريزيدنت حسن شيخ محمد دغاف اندميادرغ ماستوقاچون فرانس 24 اسنببوال بأمريكا ميزوري غزات كزي قدام بنك بمزرف ሁለት ጊዜ ተፈረደባቸው የ78 አመት ዋሴት ለሶስተኛው ጊዜ ባንክ በመዝረፍ መታሰራቸውን ፖሊስ ገልጿል። ቦኒ ጉቼ ተባሉት አዛውንት ጎፐርቶ ደሰት ወደ ተሰኘው ባንክ ገብተው ለገንዘብ ከፋዩ በሺዎች የሚቆጠር ዶላር እንዲሰጡት የሚጠይቅ ጽሑፍ ሰጥተውታል። ገንዘቡን ይዘው በተሽከርካሪያቸው ከመሰወራቸው በፊት አመሰግናለሁ ማስፈራራት ፈልጌ አይደለም የሚል ጽሑፍ ተተዋል። አዛውንቷ ከ25000 ዶላር ማሳጃ ጋር በእስር ላይ ይገኛሉ። ጎች ያፍና አፍንጫ መሸፈኛ ጭምብል ጥቁር የፀሐይ መነጽርና የፕላስቲክ ጓንት በማጥለቅ ባለፈው ሮብ ነበር ወደ ባንክ ያመሩት። ባንክ እንደገቡም ወደ ከፈው በማምራት 13000 ዶላር ፈልጋሉ የሚል ጽሑፍ ያዘ ወረቀት መስጠታቸውንም የፍርድ ቤት ሰነዶች ዋቢ አድርገው መገናኛ ብዙሃን ዘገበዋል። ወይዘሮ ጎች ጠረጴዛ እየደበደቡ ገንዘቡ በፍጥነት እንዲሰጣቸው ሲጠይቁም በደህንነት ካሜራ በተቀረጸ ቪዲዮ ላይ ታይቷል። ባንኩ ወደ ፖሊስ መደወሉን ተከትሎ አዞንቷ ላይ በተደረገ ክትትል መኪናቸው ውስጥ ከጠንካራ የአልኮል ሽታና ወለሉ ላይ ከተበተነ ገንዘብ ጋር መያዛቸው አቃቤ ሕግ ገልጿል። ጎች የታሰሩ ሲሆን የፋይናንስ ተቋምን በመዝረፍ ወይም ለመዝረፍ በመሞከር የሚል ክስ ተመስርቶባቸዋል። የፖሊስ መኮንኖች አዞንቷን ለመያዝ ሲሞክሩ ተደናግረው ነበር። እድሜያቸው የገፋ አዞንት ነበር የወጡት ሲሉ የፖሊስ አዛዡ ቶሚ ራይ ተናግረዋል። መጀመሪያ ላይ ያዝነው ተክለኛውን ሶስ ለመሆኑን እርግጠኛ አልሆንም ነበርም ሲሉ አክለዋል። ሆኖም ይህ አይነት ክስ ላዞንቶ የመጀመሪያ አይደለም፣ ሁለት ጊዜ በተመሳሳይ ክስ ተፈርዶባቸው ነበር። የመጀመሪያው እንደ አውሮፓውያን አቆጣጠር በ1977 በካሊፎርኒያ የፈጸሙት ዝርፊያ ሲሆን ሁለተኛው በ2020 ለገንዘቡ ከፋይ ይህ ዘረፋ ነው የሚል የልደት ካርድ እንደሰጡ ተናግረዋል። የ2020 ክሳቸው የተጠናቀቀው በጥቅምት 2021 ነበር። የፖሊስ አዛዡ ተከሳሿ በመርመራ የተገኘ ህመም እንደሌለባቸው ገልጸው እድሜ ምክንያት የሚያመጣና ያልተደረሰበት ለክስተቱ ምክንያት የሆነ የጤና ሁኔታ ለማጣራት እንሞክራለን ብለዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በኢትዮጵያ ይፋው የሥራ ጉብኝት ሊያደርጉ ነው። ጠቅላይ ሚኒስትሯ በኢትዮጵያ የሚኖራቸው የሁለት ቀን ቆይታ ከመንግስትና ከአፍሪካ ህብረት ከፍተኛ የሥራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ጣሊያን ለኢትዮጵያ የምታደርገውን ሰብአዊና የልማት ድጋፍ ማጠናከር ላይ ትኩረት እንደሚያደርግ ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። ስለተከታተሉን እናመሰግናለን። ይህንን የመሳሰለ ፈጣንና አስተማማኝ መረጃ ማግኘት ከፈለጉ ላይክ፣ ሼር፣ ሰብስክራይብ ማድረግ አይርሱ። ፈጣሪ ኢትዮጵያና ልጆቿን ይባርክ። ደህና ይሰንብቱ።